በብዙ ፈተናዎች የታጀበው የትምህርት ስርዓት ለመቀየርና ጥራትን በማረጋገጥ ብቁና ተወዳዳሪ ትውልድ ለመቅረጽ ትኩረት ተደርጓል። ለሀገር በቀል እውቀቶች ትኩረት መስጠትን ጨምሮ የትምህርት ስርዓቱን ማሻሻልም ከቅርብ ዓመታት ወዲህ እየተሰራበት ይገኛል። ከቅድመ አንደኛ እስከ ሁለተኛ ደረጃ ትምህርት ቤቶች አዳዲስ ስርዓተ ትምህርቶች ተቀርጸው ተግባራዊ እየተደረጉ ሲሆን፣ ለተቀረጹት አዳዲስ የትምህርት አይነቶችም የመጽሐፍ ዝግጅት ሲከናወን ቆይቷል። ነገር ግን እነዚህ አዳዲስ የመማሪያ መጽሐፍቶች በወቅቱ ለተማሪዎች ባለመድረሳቸው በመማር ማስተማሩ ላይ ተጽዕኖ አሳድረዋል። አዲስ ሚዲያ ኔትወርክ ምልከታ ያደረገባቸው የከተማዋ የመጀመሪያ ደረጃ ትምህርት ቤቶችም ከዚህ ቀደም መጽሐፍት በአግባቡ ባለመሟላቱ በትምህርት አቀባበል ላይ ችግር ፈጥሮባቸው እንደነበር ነው ተማሪዎች የተናገሩት። ከሰሞኑ ግን የተለያዩ መማሪያ መጽሐፍት እንደደረሳቸው ተማሪዎች ይናገራሉ። አራቱ መጽሐፎች የተሰጡን ገና ልክ እንደተመዘገብን ነበር። አሁን ግን ሂሳብ ልክ ከተማርን ትንሽ ቆይቶ ነው የተሰጠን። ስለዚህ የማስላት እንዳንችልም፣ አሁን ግን መጽሐፍ ስለተሰጠን ጥሩ የመስራት ችሎታ እና ጥሩ የማንበብ ችሎታ ይኖረናል። ሙሉ መጽሐፍ አልነበረን፣ እናም በዛ ጊዜ ለማጥናት አይመቸንም ነበር እና አሁን ሙሉ መጽሐፍ ሲኖረን በዛ ሰዓት ለማጥናትም ጥያቄዎችን ለመስራትም ኖት ለመጻፍም እዚህ አይበዛብንም። መጽሐፍ ሂሳብ ስለተሰጠኝ ጥሩ የሆነ የማስላትና ያላወቅኳቸውን ነገሮች እንዳውቅ አግዞኛል። የመማሪያ መጽሐፍቱ በወቅቱ ለተማሪዎች ተደራሽ ባለመሆናቸው በተማሪዎች ትምህርት አቀባበል ላይና በመምህሩ ትምህርት አሰጣጥ ላይ ጫና መፍጠራቸውን የተገለጸው፣ አሁን ላይ የመጽሐፍ ስርጭቱ በትምህርት ቤቶች እየቀረበ ቢሆንም የተወሰኑ የመማሪያ መጽሐፍት እጥረት እንዳለም ነው የተጠቆመው። አሁን ላይ ግን ስናይ የተወሰነ ያ ችግር ተቀርፏል። ማለት ያልተሟሉ መጽሐፎችን ቢኖሩ ግን የተሻለ ነው። ምክንያቱም መጽሐፍ ያለውና መጽሐፍ የሌለው ተማሪ እንትን አይልም፣ ማለት እኩል መዘጋጀት አይችልም። አሁን ችግር አለ ብዬ የማስበው የመጽሐፍ ስርጭት የለም። የግብረ ገብ ትምህርት እኛ ክፍል ውስጥ ብቻ በምናወራው ነው ማለት ነው ተማሪዎቹ ይዘው የሚሄዱት እንጂ የቤት ስራ ምናምን ለመስራት በጣም እየተቸገር ነው፣ ጊዜውም ከመግፋቱ አንጻር። ከአንደኛ እስከ ስድስተኛ ክፍል የሚሰጡት ትምህርቶች አማርኛ ሙሉ በሙሉ ተዳርሷል። ሂሳብ እንደነገርኩ ተዳርሷል። ከአንደኛ እስከ ስድስተኛ ክፍል እንግሊዘኛ አራተኛ ክፍል ላይ ተዳርሷል። ከአንድ እስከ ስድስተኛ ክፍል ሌሎች ክፍሎች ላይ እንግሊዘኛ መጽሐፍ ስርጭት የለንም። አካባቢ ሳይንስ ወይም የተቀናጀ ሳይንስ የምንለው አንድ ለአንድ ለተማሪዎች ከአንደኛ እስከ ስድስተኛ ክፍል አዳርሰናል። ከሶስተኛ እስከ ስድስተኛ ክፍል ወይም እስከ ስምንተኛ ክፍል አፋን ኦሮምኛ ይሰጣል። ይሄ መጽሐፉ ታትሞ ስላልመጣ ይሄ ያልተደረሰበት ሂደት አለ። ሰባተኛና ስምንተኛ ክፍል ላይ እንደ ጥረት የያዝ ነው የሂሳብና የእንግሊዝኛ ግን ሙሉ በሙሉ እዚያኛው ክፍል ላይ መጽሐፍ ስለሌለ አልተዳረሰም። አዲሱ ስርዓተ ትምህርት ዘንድሮ ተግባራዊ የተደረገባቸው የሁለተኛ ደረጃ ትምህርት ቤቶችም ይኸው መጽሐፍት እጥረት እንዳለባቸው ነው ተማሪዎች ያነሱት። ብቁና ተወዳዳሪ በመሆን ጥሩ ውጤት ለማስመዝገብ ተማሪዎች ከወዱ መሰረት መጣል እንዳለባቸው የሚናገሩት የሁለተኛ ደረጃ ትምህርት ቤት ተማሪዎች እስካሁን አዲሱ የመማሪያና አጋዥ መጽሐፍት ባለመድረሱ በትምህርት አቀባበላቸው ላይ ችግር መፍጠሩን የጠቆሙት ይህ መጽሐፍ አለመኖሩ እኛ ላይ በጣም ትልቅ ተጽዕኖ አሳደረባቸው ከሚላቸው ነገሮች ውስጥ አንዱ፣ አንድ አስተማሪ ሁሉንም መጽሐፍ ላይ ያለውን ነገር ሁላ ገልብጦ ብላክቦርድ ላይ መውጣት አይችልም። ሶ እኛ ደግሞ በዛ ሰዓት በጣም ተጎጂ እንሆናለን። ከየክላሱ አስተማሪዎች በጣም የተለያዩ ናቸው። ስለዚህ በፈተና ሰዓት ደግሞ አንድ ፈተና ነው የሚወጣው ለሁሉም ሴክሽን። በዛ ሰዓት የሚፈጠረው ምንድን ነው? አንድ አስተማሪ ያወጣው ፈተናና አንድ አስተማሪ የሰጠው ኖት ከዛኛው አስተማሪ ጋር ተመሳሳይ ስለማይኖር ብዙ የውጤት ፌሎች ይኖራሉ። አንዳንድ መምህሮች ቴሌግራም ላይ ይለቀቅላቸዋል ከቴሌግራም እንዲሁም ፕላይ ይሄ ስቶር ምናምን ላይ እዛ ላይ አለ፣ ከዛ ላይ ዳውንሎድ አድርጉ ምናምን ተብለናል። ግን አይሆንም ማለት ስልክ የሌለውም ተማሪ አለ። ስልክ የሌለው ተማሪ ከየት አምጥቶ ነው የሚጠቀመው? እኛ ደህና ውጤት ማምጣት እንፈልጋለን። ነገም ሀገራችንን መጥቀም የምንፈልግ ዜጎች እስከሆንን ድረስ መጀመሪያ መሰራት ያለበት ከታች ነው። ሱቅ እኛ ላይ ገና ምንም ሳይሰሩልን አጋዥ መጽሐፎች የሉም። የምንማርበት መጽሐፍ የለም። በመምህሩ በሚሰጠን ሾርት ኖት ብቻ መጠቀም አንችልም ባይነን እና በጣም ብዙ ተማሪ በጣም እየተቸገረ ነው ያለው። እኛ ራሳችን እንዳንጨናነቅ ይህም አሪፍ ነው። ስለዚህ በቃ መጽሐፍ ኑሮን በስትክክል መማር እንድንችል ቢሆን አሪፍ ነው ላለ ከመጽሐፍ ስርጭት ጋር በተያያዘ የትምህርት ሚኒስቴር ባለፈው ሳምንት የመጀመሪያ ሩብ ዓመት አፈጻጸሙን ለሕዝብ ተወካዮች ምክር ቤት ሲያቀርብ የሁለተኛ ደረጃ የመማሪያ መጽሐፍት በውጭ ሀገር ታትመው በመጓጓዝ ላይ መሆኑን አስታውቋል።